የቤተሰብ ነው የቤተሰብ ጨዋታ ነው በቤተሰብ ብቻ እንደምን አላችሁ እንደምን ከረማችሁ እንደምን ውላችኋል እንደምን ኖራችኋል ይህ የቤተሰብ ጨዋታ ነው በቤተሰብ ብቻ ሁላችሁም ተወጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት ቤት ይችላል ምክንያቱም ሽልማቱ መኪና ነው 4 wheel drive ከፍ ያለ መኪና ምኑም ያልዞረ የትም ያልዞረ 00 ማንንም ያልነዳው መኪና እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ማንንም ያልኖረበት ቤት የቤተሰብ ነው የቤተሰብ ጨዋታ ነው በቤተሰብ ብቻ እኔ ነፃነት ወርቅነህ እባላለሁ የቤተሰብ ጨዋታ ነው በቤተሰብ ብቻ ሁላችሁም ትመጣላችሁ ዝነኛ ሀብታም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4 wheel drive ከፍ ያለ መኪና ማንንም ያልነዳው 00 እንደገና በተከታታይ 7 ጊዜ አሸነፈ ቤተሰብ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ ማንንም ያልኖረበት ቤት ከፈለጋችሁ እንትን ታረጉታላችሁ ከፈለጋችሁ እንትን ማስገባት ትችላላችሁ ደባል ዳንኤል ጓደና መጣችሁ እንኳን ደህና ባያ ስራ ጥሩ ነው ጥሩ አሁን የዳቦ እጥረት አለ እየተባለ ነው እናንተ ጋር ላይ ስንዴ እጥረት አዎ እጥረት አለ አዲስ አበባ በዳቦ እጥረት ሰልፍ ነው የታክሲ ነው አይ የዳቦ የሲኒማ ቤት ነው የሲኒማ አይነት እሺ 25 ሰከንድ አለ 25 ሰከንድ አለ አንድ ታዋቂ ዳቦ ማን ነው አንድ ታዋቂ ሰው ማንን ሊያመሰግን ይችላል አምላኩ ለሰዎች ምን ልትመልስ ትችላለህ መልስ አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል ደሞዝ ቅድሚያ ለማን ትሰጣለህ ለግረኛ ምክንያት ነው አይደል አዎ ደስ ይላል ወይ ትሰጣለህ ሰጣል አንድ ታዋቂ ሰው ማንን ሊያመሰግን ይችላል አምላኩን በጣም ሊያመሰግን ይችላል ለሰዎች ምን ልትመልስ ትችላለህ መልስ አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል ደሞዝ ቅድሚያ ለማን ትሰጣለህ ለግረኛ መቤት እንዴት ነሽ ስራ ጥሩ አይደለም ምክንያቱም ስራ እየሰራሽ አይደለም ልጅ እያሳደግሽ ነው የስንት ወር ልጅ ነው ያለሽ 3 ወር የ3 ወር እሺ የጀበና ቡና ነበር እየዞርሽ ነው የምትሸጪው ወይስ ቁጭ ብለሽ ነው ቤት አለ ማለትም ሌላ እንጀራ ማከፋፈያ ምንድን ይላል እኔ ሳሎን ተከራይቼ ነበር መሰሪው አሁን ትጀምሪያለሽ አዎ ትንሽ ቆይቼ ልጅቷ ወንድ ነው ሴት ወንድ ነው ማን ነበር ስሙ ቃላ እሺ 25 ሰከንድ አለሽ መቤት አንድ ታዋቂ ሰው ማንን ሊያመሰግን ይችላል ቤተሰቦች ለሰዎች ምን ልትመልሽ ትችያለሽ ሂሳብ አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል እድገት ቅድሚያ ለማን ትሰጫለሽ ለቤተሰቦች አንድ ታዋቂ ሰው ማንን ሊያመሰግን ይችላል ቤተሰቦቹን አባቴ ባይኖር እዚህ አልደርስም ነበር ለሰዎች ምን ልትመልሺ ትችያለሽ መልስ ሳንቲም አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል እድገት እኛ ለማንሳት አለ ለቤተሰቦቼ ሰላም እንዴት ነሽ ደህና ነሽ ስራ አላገኘሽም አይቻልም ልትጀምሪ ነው የራስሽ ልትጀምሪ ነው ምን ልትከፍቺ አሰብሽ ምግብ ባለሙያ ነሽ ማለት ነው ምን ስትሰሪ እኮ በዝነሽ
ሁሉንም ታይ ያበሻ ምግብ ሁሉንም እንደ የትኛው ስሰሪ እንዲጣፍጥልሻል ይቀመሱ አሉ እነሱ እኩል መሆን አለበት ምን ስሰራ ጎበዝ ነች ምስር አይደለ ስለዚህ አንተ ተለቅሚ ነው ምት አሪፍ ወርቺ ብቻ በርቺ እሺ አንድ ታዋቂ ሰው ማንን ሊያመሰግን ይችላል ህዝብን ለሰዎች ምን ልትመልሽ ትችላለሽ አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል ደሞዝ ጭማሪ ቅድሚያ ለማን ሰጫለሽ ለራስሽ አንድ ታዋቂ ሰው ማንን ሊያመሰግን ይችላል ህዝብን ለሰዎች ምን ልትመልሽ ትችላለሽ ጻት ዝምታ ነው መልሴ ዝምታ መልስ አይሆንም እንደምንም ታፍጨርጨረሽ መናገር አለብሽ ማለት ነው አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል የደሞዝ ጭማሪ ቅድሚያ ለማን ሰጫለሽ ለራሴ መጥፎ አይደለም እሺ እና ሚዜው ነክ የመጀመሪያ ሚዜው ነክ የመጀመሪያ ሚዜ መሆን ከባድ ነው ከባድ ነው ኃላፊነት አይደለ 5 ሰከንድ አለ አንድ ታዋቂ ሰው ማንን ሊያመሰግን ይችላል አድናቂዎች ለሰዎች ምን ልትመልስ ትችላል ምስጋና አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል የሥራ መውጫ ሰዓቱ ቅድሚያ ለማን ሰጣለህ ለሀገር አንድ ታዋቂ ሰው ማንን ሊያመሰግን ይችላል አድናቂዎቹን ለሰዎች ምን ልትመልስ ትችላለህ ምስጋና አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል ወደ ቤት የሚሄድበትን ከስራ የሚወጣበትን ቅድሚያ ለማን ትሰጣለህ ለሀገር አዋገር ሰዎች እስቲ ደግሞ እንስማ አንድ ታዋቂ ሰው ማንን ሊያመሰግን ይችላል ፈጣሪን አንደኛው መልስ ነው ሁለተኛ ቤተሰቡን ነው ሶስተኛ አድናቂዎቹን ነው አራተኛ ባለቤቱን ካገባ ባለቤቱን ካላገባ እስካገባ ጠብቆ ማመስገን ለሰዎች ምን ልትመልስ ትችላለህ አንደኛው አልተመለሰም ብድር ሁለተኛው ውለታ ሶስተኛው ጥያቄ አራተኛው ሳንቲም አንድ ቅጥረኛ ሰራተኛ ምን በጉጉት ሊጠብቅ ይችላል አንደኛው ደሞዙ ነው ሁለተኛ እድገት ነው ሶስተኛ እረፍት ነው አራተኛው ቦነስ ሁሉም ነው ቦነስ ቅድሚያ ለማን ትሰጣለህ አንደኛ ለቤተሰቦቼ ሁለተኛ ለትልቅ ሰው ሶስተኛ ለእግረኛ አራተኛ ለታመመ ሰው ቅድሚያ መስጠት የዳንኤል ቤተሰቦች 62 ነጥብ አምጥተዋል 62 ነጥብ በእናንተ ቀኝ ደግሞ ሌላ ቤተሰብ አለ የቤተሰብ ጨዋታ ነው በቤተሰብ ብቻ ሁላችሁም ትመጣላችሁ ዝነኛ በጣም ታዋቂ ትሆናላችሁ በየዙሩ 25000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለግበት መሄድ ይችላል ምክንያቱም ሽልማቱ መኪና ነው 4 wheel drive ከፍ ያለ መኪና ማንንም ያልነዳው ምኑም ያልዞረ የትም ያልዞረ 0 እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ሁሉ የፈለገው ታምስቶ ወደ ቤቱ መሄድ ይችላል ስለዚህ ሽልማቱ ቤት ነው ባለ 3 መኝታ የኖህ ሪል ስቴት አፓርታማ አዲስ አበባ ውስጥ የበቀለ ቤተሰቦች እሺ አቶ በቀለን በል ወይስ ጋሼ በቀለን በል ወይስ ሌላ ማዕረግ አለ እስቲ እነማን እንደሆናችሁና ምን እንደሚያገናኛችሁ ከበቀለ ጋር ንገረኝ ቤተሰቦች ነን አባታችን ማንደፍሮ ዳኛችን ነው ባላ ባያቲን የምጠራው ግን አባታችን ነው ለምን ዘለልክ አባቴ ወደ ላይ
ያሳደጉኝ ማለት በአጋጣሚ ቤተሰቦች አያቶች ስለሆኑ ለዛ ያዘ ተጠቀም እሺ እንቺስ እሷ ትግስት ትባላለች ትግስት በቀለ እህቴ ነች ሶስና ትባላለች የታናሽ ወንድሜ ሚስት ነች ፍሬዘር በቀለ ይባላል ወንድሜ ነው እሺ ምንም ሰራንተ ማንደፍሮ እንኳን ደህና መጣችሁ በድጋሚ እናመሰግናለን ምሰራውን በግል ነው በፊት ቴክኒሻን ነበርኩኝ የአውሮፕላን ሞተር ጥገና ቴክኒሻን ነበርኩ አሁን እሱን ትቼ በግሌ ነው የምሰራው አውሮፕላን ይሄ አሁን በግል አውሮፕላን አለ እንዴ ያላችሁ አሉ ኔልኝ ያላችሁ ግን አሉ ያላችሁ አውሮፕላን ያለው አለ በግል አሉ በርከት ያሉ ሰዎች አሉ ታው እንጂ የት ነው ቦሎ ምናምን ቢወጣው አለ ቼክ ቦሎ ምናምን ይደረጋል እንዴ አዚህ ለምሽም ቦሎ ያርግላችኋል ታው እንጂ አናውቅም እኮ አይደለም እኛ በቢሾፍቱ ባስ እንገረም በጣም ጥሩ ነው አየት ነው የተማርኩ አንተ ደብረ ዘይት እዛ የማንቱ እዛ ተማርኩ እዛ ነው የተማርኩት አውሮፕላን ሞተር ጥገናው ከዛው ሰራ ጀስት አሁን ግን ትቼው በራሴ ነው የምሰራው አውሮፕላን ነርት ተጣቃለህ ፍላይት ላይ ተወሰነችው ሲነሳ ነው ሲያርፍ ነው አውሮፕላን አስቸጋሪ ነው በርግጥ ሊያርፍ ሲመጣ ማለት ነው ሴንተር ኦፍ ግራቪቲ እንትን መጠበቅ አለበት ሶ ሊከብድ የሚችለው ሲያርፍ ነው አይደለም እሺ በጣም አሪፍ ነገር ነው ይነገርከን ብዙ ፕሌን ያላችሁ ሰዎች ላሉ ፓርኪንግ አናቋቁም እሺ 25 ሰከንድ አለን ማንደፍሮ ምን ልታከብር ትችላለህ ታልቅ ሰዎች አንድ ሰው መኪና እየነዳ ምን ማድረግ የለበትም መብራት መጣስ የለበትም በፌስታል ምን ገዝተህ ልትይዝ ትችላለህ ሽንኩርት ጋዜጣ የት ልታነብ ትችላለህ ጋዜጣ ቢሮዬ ምን ልታከብር ትችላለህ ትልቅ ሰው ትልቅም ትንሽም ቢሆን ሰው ነው የተባለው አንድ ሰው መኪና እየነዳ ምን ማድረግ የለበትም መብራት መጣስ የለበትም መብራት መጣስ የለበትም መብራት ካለ በፌስታል ምን ገዝተህ ልትይዝ ትችላለህ ሽንኩርት ጋዜጣ የት ልታነብ ትችላለህ ቢሮ መስሪያ ቤት ትግስት እንዴት ነሽ ደህና ነሽ አንቺ ትግስት በቀለ ነሽ እሱ ማንደፍሮ ዳኛቸው ባያታችን ነው የሚጠራው እሺ ምንድነው የምትሰሪው አንቺ ትግስት አዲስ አበባ ዋና ፍሳሽ መስሪያ ቤት ውስጥ አይቲ ክፍል ውስጥ ነው የምሰራው አዲስ አበባ ውሃና ፍሳሽ ባለስልጣን መልእክት ልላክሽ ውሃ ልጅ እናንተ ጋር አልኮል እንዴ ነው አወፍ እንዴ ምን አይነት ነች ውሃ የድሮ መልኳ ነው ያለው ያ ብንቅርቅቶ አለ ወይስ ሎከስታ አለች ወፍራለች ትክስ ያ በየትኛ ውሃ ገና እስቲ ልትመጣስ ቧንቧ እስቲ ቀስ ያለች ትመጣለች ከዛ ያለች ትመጣለች እና እንደ ተአምር ነው የሚያያት ውሃ እንዲህ ያያት እንዲህ ናፍቃናለች እናት እንደው ካገኛችሁ እናንተ ጋር ካለ ሰላም በይልኝ በጣም ይጣፋል ብዙ ጊዜ አይደል ውሃ ይጣፋል አይደል አዲስ አበባ ይጣፋል 8 ቀን የሆነ ውሃ ይጠፋ ሰው አለ 9 ቀን የሆነ ሰው አለ እና የሆነ ቦታ እንደዚህ እንትን ብለሽ ውሃ ብለሽ አንተ አንሳ እዛ ስንት ችግር አለ ይችላል ተሞት ብለሽ መጥፋታት እንዴ ዋት እሺ 25 ሰከንድ አለሽ አሁን አንቺ አግብተሻል አግብተሻል ስንት ልጅ አለሽ አንድ ማን ነው ስሙ ህያብ ትባላለች ህያብ ኢሳያስ ሰላም በይልኝ እሺ ምን ልታከብሪ ትችያለሽ ህግ አንድ ሰው መኪና እየነዳ ምን ማድረግ የለበትም ስልክ ማናገር በፌስታል ምን ገዝተሽ ልትይጂ ትችያለሽ እንጀራ ጋዜጣ የት ልታነብ ትችያለሽ ካፌ ውስጥ ምን ልታከብሪ ትችያለሽ ህግ
ኦኬ ህግ እንግዲህ ድንግልና ምናምን ሊሆን ይችላል እነሱም ያውቁት ህግ ኮስ ህግን ያገባት ባለግሪ እንጂ ህግ አንድ ሰው መኪና ይነዳ ምን ማድረግ የለበትም ስልክ ማውራት በፌስታል ምን ገዝተህ ልትይዝ ትችላለህ እንጀራ ጋዜጣ የት ልታነቢ ትችላለሽ ካፌ እንደዚህ ካፌ ጋዜጣ ማንበብ ክልክል ነው ተብሎ ይጻፋል አይደለ አጋጥሞሽ ያውቃል እኛ አጋጥሞን ያውቃል ነው ሰው አይ እንደው ወረች ሀገር ወዴት ይሄድሽ ነው እንደው የማንበብ እንኳን ባህል የለም ለሰው ፌስቡክ እንዲያር እንዴት ነሽ እግዚአብሔር ይመስገን ደህና ነሽ እግዚአብሔር ይመስገን እንደሱ ሲከፋል ምን ለምሳሌው ኮምፎርት ሳሎን ሜትር ታክሲ ጻፊ ነኝ ኮምፎርት ሳሎን ሜትር ታክሲ ጻፊ ነሽ ኮምፎርት አንቺ ጋር ይደውሎ ነው ሰው እንትን የሚለው አይ እኔ ጋር ሳይሆን የማህበሩ ጻፊ ነኝ እሺ 25 ሰከንድ አለሽ ምን ልታከብሪ ትችያለሽ አመታዊ በዓል አክብራችኋል እንዴ ስንት ጊዜ ሆኖ ያ በዓላት ማለት በዓላት አመታዊ በዓል ያልሽ ይሻልሻል አንድ ሰው መኪና ይነዳ ምን ማድረግ የለበትም ማጨስ በፌስታል ምን ገዝተሽ ልትይዝ ትችያለሽ አስቤዛ ጋዜጣ የት ልታነቢ ትችያለሽ መንገድ ላይ ምን ልታከብሪ ትችያለሽ አመታዊ በዓል አንድ ሰው መኪና ይነዳ ምን ማድረግ የለበትም ማጨስ በፌስታል ምን ገዝተሽ ልትይዝ ትችያለሽ አስቤዛ በጋዜጣ የት ልታነቢ ትችያለሽ መንገድ ላይ ፍሬዘር እንዴት ነህ ሰላም ነው ምንድነው የምትሰራው ፍሬዘር ስራ እንኳን የለኝም ኳስ ተጫዋች ነኝ ማለት በፕሮጀክት ነው ወይስ በግል ነው በፊት በፕሮጀክት ነበር ከዛ 1-2 አመት ክለብ ተጫውቻለሁ የት ክለብ መጀመሪያ ሲ ኒያላ እሺ ከዛ ቢ ኤልፓ መብራት ኦኬ መቼ ስንት አመት ምረት ኒያላ 2007 እሺ ኤልፓ 2008 አሁን ማለት ነው እኮ ቅርብ ጊዜ አሁን የት ነው ያለው አሁን የተጫወተ ይሄን አመት የተጫወተ አይደለም ለምን ዝውውር እየጠበቅ ነው እግር ኳሱ እንዴት ነው ቆንጆ እግር ኳሱ እኮ ነው ያልኩ እኛ ምን ሰማውና ምን ነው ቆንጆ ነው ቆንጆ ይሄን ያህል ባይባል ቆንጆ ነው ያው እንደ ውጪዎቹ ባይሆንም አረ ተውጭ አትድረስ እኛ ለማየት መስን እኮ የሰለጠነ ነገር ለማየት ሱቃት ይጠይቃል አይደል እግር ኳስ የውጪ እግር ኳስ ጥሩ ነው ምንል ከሆነ እኛ ሀገር እንዲመጣ ማድረግ አለብን አሁን የድብድቡ ነገር ምናምን ነው መልህኮ ያው ሱ ኳስ ላይ ተገቢ ያልሆነ ነገር የትም ቦታ ሰው መምታት ነውር ነው እንጂ አይደል እሷው ሲቀጥል በኳስ ማለት ፍቅር ነው ስፖርት አጠቃላይ የምትዝናናበት ነው እኛ እንሳቀቃለን እኮ ካውን ይመቱት ይሆን እንደው ተጠጋው ሲባል ሊመታው እየመሰለ እና ቢጫ አውጥቶ ለራሱ ለኔ ነው ለራሴ ነው ቀይ አውጣና ለራሴ ነው ሲመጡ ለራሴ ነው እና በርታና ወደ ፕሮፌሽናል ለማድረግ ማለት ነው ራስን አይደል ከዛ ያኔ የኢትዮጵያንም ስም ታስጠራለህ የራስንም ስም ታስጠራለህ ከዛ ቀስ በቀስ ደግሞ ሌላውን ትሰባለህ አይደል እንደሱ ነው ማን ነው ስምህ ፍሬዘር በቀለ የእንግሊዝ ኮሜንታተር ፍሬዘር ረናት በርታ በእናት 30 ሰከንድ አድርጌልሃል ምን ልታከብር ትችላለህ ለደቴ አንድ ሰው መኪና እየነዳ ምን ማድረግ የለበትም ሴፍቲ ቤልት ማውለቅ በፌስታል ምን ገዝተህ ልትይዝ ትችላለህ ልብስ ጋዜጣ የት ልታነብ ትችላለህ ቤቴ ውስጥ
ምን ልታከብር ትችላለህ? ልደቴን አንድ ሰው መኪና እየነዳ ምን ማድረግ የለበትም? ሴፍቲ ቤልት ቀበቶ ልትፈልግ ማውለቅ የለበትም። በፌስታል ምን ገዝተህ ልትይዝ ትችላለህ? ናልክ ፍሬዘር ልብስ ጋዜጣ የት ልታነብ ትችላለህ? ቤት ውስጥ እሺ አሁን 50ዎቹ ሰዎች አሉት እና ያለ ምን ልታከብር ትችላለህ? አንደኛው ባል፣ ሁለተኛው ልደት፣ ሶስተኛው ሰው፣ አራተኛው ቃል የእምነት ዕዳ እንጂ የአባት የእናት እኮ አይደለም ይባላል። አንድ ሰው መኪና ይነዳ ምን ማድረግ የለበትም? አንደኛው ማብረር የለበትም። መኪና አውሮፕላን ነው እኮ እዚያ ጋር እሺ አንድ ሰው መኪና ይነዳ ምን ማድረግ የለበትም? ሁለተኛው መጠጣት የለበትም። ሶስተኛው ስልክ ማውራት የለበትም። አራተኛው መብራት መጣስ የለበትም። እሺ የመኪና አደጋ በጣም አሳሳቢ ሆኗል ኢትዮጵያ ውስጥ። ዋካችሁ ራሳችሁን ጠብቁ፣ እግራችሁንም ጠብቁ። ስትነዱም ቀስ ብላችሁ ንዱ። ጠጣችሁ አታሽከርክሩ። ሰዎችም ዘይብራ ስትሻገሩ ጠብቃችሁ ተሰብስባችሁ አንድ ላይ ለመሻገር ሞክሩ። በትንትን ነው በዚህ በዛ ሩጫ ሰው ከመኪና ጋር እንደዚህ ይባላል። ቀስ ያልካተን ምን መንገዱ ተሳዳቢ ሰው ሆን በስቷል። በፌስታል ምን ገዝተህ ልትይዝ ትችላለህ? አንደኛው ምግብ፣ ሁለተኛው ልብስ፣ ሶስተኛው ከሰል፣ አራተኛው መጠጥ። ጋዜጣ የት ልታነብ ትችላለህ? አንደኛው ካፌ ነው፣ ሁለተኛው መስሪያ ቤት ነው፣ ሶስተኛው ታክሲ ውስጥ ነው፣ አራተኛው ላይብረሪ ነው። የአቶ በቀለ ቤተሰቦች 70 ነጥብ አምጥተዋል። የዳንኤል ቤተሰቦች 62 ነጥብ አምጥተው ነበረ። ሰባ ቴንክ ዩ አባቴ። እሺ የቤተሰብ ጨዋታ ነው። በቤተሰብ ብቻ ሁላችሁም ትመጣላችሁ። ዝነኛ በጣም ታዋቂ ትሆናላችሁ። በየዙሩ 25,000 ብር እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት መሄድ ይችላል። ምክንያቱም ሽልማቱ መኪና ነው። 4 ዊል ድራይቭ ከፍ ያለ መኪና ማንም ያልነዳው 00 ምኑም ያልዞረ የትም ያልዞረ እንደገና በተከታታይ 7 ጊዜ ያሸነፈ ቤተሰብ የፈለገበት ሆነ የፈለገበት አምሽቶ ወደ ቤቱ መሄድ ይችላል። ምክንያቱም ሽልማቱ ቤት ነው። ባለ 3 መኝታ የሎሆሪ ስቴት አፓርታማ አዲስ አበባ ውስጥ ማንም ያልኖረበት ቤት። እሺ አሁን ነገሮችን በምልክት በመግለጽ 25,000 ብር የሚያስገኘው ቦታ ላይ ደርሰናል። ድምጽ ማውጣት አይቻልም፣ መጠቆም አይቻልም፣ መጻፍ አይቻልም። ትግስት እሺ አሁን አንቺ እርግጠኛ ስትሆኚ እንጀምር በይ። እንጀምር። መጽሐፍ ቅዱስ ቤተክርስቲያን ውስጥ መጽሐፍ ማንበብ፣ ስግደት፣ መጸለይ፣ መጽሐፍ ማንበብ፣ መጽሐፍ ማንበብ፣ ወንበር መቀመጥ፣ ቁጭ ብሎ ማንበብ፣ መቀመጥ፣ እዚህ ውስጥ ማንበብ፣ ላይብራሪ፣ ስቱዲዮ፣ አዳራሽ ማንበብ፣ መጽሐፍት ቤት ትክክል የገለጽሽው አንቺ። ቤቱን ረሳሽ ብለሽ ቁጭ አልሽ። ያሳስታለሽ። ፌርማታ ምን ተቀመጭ፣ ታክሲ ውስጥ ምን ተቀመጭ ትችያለሽ፣ ካፌ ተቀመጭ ትችያለሽ። መጽሐፍት ቤት መጥፋት እርግብ፣ አሞራ፣ መብረር ተሰብስበው መሄድ። እሺ የሚሄድ ሰው። እሺ ለቅሶ፣ ቀብር፣
ሆስፒታል ሜድ የታመመ ሰው ሀዘን ሌላ ሀገር መሄድ እሺ ስደት እሺ ሌላ ቦታ መመለስ ማዘን በሞት ማዘን ከስደት ተመላሽ ስደት ትሰራላችሁ ስደት ቀለበት ጋብቻ ሰርግ የቀለበት ቃል ኪዳን ድራሽ ጋብቻ ማግባት ጋብቻ ሴት ሚስት ባልና ሚስት የሰርግ አዳራሽ ቀለበት ሚስት ባል ቀለበት ወርቅ ገላጭ ሲቆይ ሰርግ ህዝብ እሺ ተሰሜት ሙሽራ ቤት ነው ሙሽራ ባልና ሚስት ሙሽራ ባልና ሚስት ፍቺና ወይኔ እሺ ቱ አንሰርክ ደግሰና ሳያችሁ መተኛት እሺ እንቅልፍ ሌላ ሰው ድምፅ ማውጣት አይቻልም መጠቆም አይቻልም መጻፍ አይቻልም እሺ እንጀምር በይ እባክሽን እንጀምር መብረር አውሮፕላን ፓይለት ቴክኒሻን እንደገና መደሰት እሺ ማሸነፍ መደሰት ማግኘት ደስታ ወንዳስ ወንድ እሺ ወንድ ጎበዝ ጀግና ብራቮ እሺ ወንድ ደስተኛ መሆን ጀግና ወንዳታ እሺ ሞክሩ ብራቮ ማንደብሩ ሞክሩ ቆይ አንተ እነሱ ታክሲ እኔ ሹፌር ሶስት ቤተሰብ ወንድማማች እሺ ወንድማማች ቀጥሉ ወንድምናት እሺ ቤተሰብ እሺ አባት አያት አያት ሰዎች ነገሮች በምልክት በመግለጽ 25,000 ብር ለማግኘት 120 ነጥብ አምጥተዋል 120 ነጥብ 25,000 ብር አያስገኝም 120 ሲባዛ በ10 1200 ብር አላቸው ማለት ነው 1200 ብር አላቸው ይህ የኢቢኤስ ቴሌቪዥን የቤተሰብ ጨዋታ ነው በኢቢኤስ ቴሌቪዥን ብቻ እኔ ነፃነት ወርቅነህ እባላለሁ ነይ bravo